አታቶልኛል እንግዲህ አሁን አየር ላይ እንዳሉ ተስፋ አደርጋለሁ። ወገኖቼ ቀደም ሲል እንደነገርኳችሁ በጀግናው አትሌት ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት መለየቱ ይታወቃል። እና ሻምበል ምሩጽ ይፍጠር ለኢትዮጵያ የዋለው ውለታ እጅግ በጣም የማይረሳ ነው። እንደምታውቁት ቀደም ቃል ኪዳን ወንድማችን እንዳስቀመጠው ለስልጣና ለገና ወደ ለውድድር ከመግባቱ በፊት ለልምምድ ቦታ ላይ ገብቶ ተመልሶ ሲገባ ስላለፈው ዴሊብሬትሊ ተንኮል ሰርተህ ነው በሚል አገር ቤት ሲገባ 8 ወር ታስሮ በሀገሩ ተስፋ ሳይቆርጥ በሀገሩ ላይ ቂም በቀል ሳይኖረው ከዛ ወጥቶ እንደገና ልምምዱን አካሂዶ በወቅቱ ጀነራል ፋንታ በላይ ነበሩ የአየር ኃይል አዛዥ። ምክንያቱም ምሩጽ ይሮጥ የነበረው ለአየር ኃይል ነውና ተመልሶ እንደገና ለኢትዮጵያ ሀገሩ ወደር የሌለው አስተዋጽኦ ያበረከተ ብሔራዊ ጀግና ነው። ይህን ጀግና አንድ ኢትዮጵያን ፕሮስፐረስ የሚባል ድረገጽ ላይ ለኢትዮጵያ ባለውለታ ሆነ፣ በጡረታ ጊዜው ግን ካናዳ ተንከባከበችው የሚል ነገር አይቻለውና የሀገራችንን ጀግኖች ሀገራችን ውለታ የምትከፍልበት ሁኔታ ተጠናክሮ መቀጠል አለበት። ብሔራዊ ጀግና እንዴት ነው የምንፈጥረው የሚለውንም ርዕስ አድርገን ከእንግዳው በኋላ በሰፊው ልንነጋገርበት እንችላለን። እና በጣም ደስ ያለኝ ግን በካናዳ ቶሮንቶ የኢትዮጵያ አምባሳደር ባለሙሉ ስልጣን አምባሳደር ክብርት አምባሳደር ብርቱካን አትሌት ምሩጽ ይፍጠርን በተደጋጋሚ በቦታው ተገኝተው በሆስፒታል ማለት ነው በህይወት እያለ ደጋግመው ጠይቀውታል። ከዛ በኋላ ያሉትን ሁኔታዎች እያመቻቹ ነው እና እውነታው ምን ይመስላል፣ ምን አይነት ሁኔታ ነው ያለው የሚለውን በስፍራው ከነበሩት ወንድሞቻችን መካከል የኢትዮጵያን ፕሮስፐረስ ድረገጽ ባለቤት አሁን መስመር ላይ ይገኛል። ይሰማኛል ሎሬት? በጣም አመሰግናለሁ የኔ ወንድም፣ በተደጋጋሚ እያበረከትከው ላለው አስተዋጽኦ፣ በተለይ የመረጃ ስፋቱ የመረጃ ሂደቱ በተገቢው መንገድ እንዲሸራሸር የግንዛቤ ምንጫችን ሆነሃልና በእውነት ለምታደርገው አስተዋጽኦ አንደኛ ዩ አር ቬሪ ያንግ ወጣት ነህ። በዚህ ወጣት እድሜህ ኢትዮጵያ ከአንተ ብዙ ትጠብቃለችና ለሀገርህ እያበረከትክ ያለውን አስተዋጽኦ እኔ በቃላት መግለጽ እቸገራለሁ። ወንድማችን ኑርልን፣ በርታልን ነው የምለው። ወደ ዛሬው ርዕሴ ስመጣ እንደምታውቀው ሻምበል ምሩጽ ይፍጠር በህይወት አልፏል። ካናዳ ቶሮንቶ እንደነበር ይታወቃልና አንተም እዛው ነዋሪ የመሆንን ያህል ነገሮችን በቅርብ ትከታተል እንደነበር አውቃለሁና እስቲ ስለ ሁኔታው አስረዳን የኔ ወንድም። አመሰግናለሁ ሎሬት። የምሩጽ መሞት በጣም አሳዛኝ ነው። ከሀገር ቤትም አልፎ በዚህ ካናዳ ውስጥ የሚኖሩ ኢትዮጵያውያን ዘንድ በጣም ከፍተኛ የሆነ ሀዘን የፈጠረ ጉዳይ ነው። እንደ አጋጣሚ ሆኖ እኔና ምሩጽ የምንኖርበት ሰፈር ኦልሞስት የ70 ሜትር ልዩነት አካባቢ ነው ያለው። ምሩጽን በየጊዜ ማግኘት ድሉ ነበረኝ። በተለይ ማታ ማታ አካባቢ ወክ የምናደርግበት ቦታ አለ፣ በእግራችን ብዙ ጊዜ የምንራመድበት ቦታ አለ እና በጣም አሳዛኝ የሆነ ነገር ነው። ለኢትዮጵያኖች ሀዘኑ በጣም ከባድ ነው። ለሀገሪቱም ብቻ አልፎ በዚህ በተለይ በካናዳ ውስጥ በጣም ሪስፔክት የሚደረግ ሰው ነበረ። ኢቨን ሆስፒታል በተኛበት ወቅት ሆስፒታል ሐኪሞቹ ራሱ እየጠሩት የነበረው እንደ ንጉስ ነው። ንጉስ እያሉ ነበረ፣ ዘ ኪንግ ብለው ነበር የሚጠሩት። ኢቨን ሆስፒታል ውስጥም የተቀመጠው ነገር የተጻፈለት ነገር ይሄ የእሱን ንግስና የሚያመላክት ሁልጊዜ ይፍጠር ዘ ሺፍት ምናምን እያሉ ፊት ለፊቱ ላይ ሆስፒታል ውስጥም ሁሉ ይጽፉ ነበረ። ከኢትዮጵያ አንስቶ እስከ ካናዳ ድረስ እንግዲህ ሰውየው በጣም ጉልበት ያለው ሰው ነበረ። ነገር ግን ብዙ ያልተጠቀምንበት አሳዛኝ ሰው ነው። ነገር ግን በመጨረሻ ሰዓት ላይ ግን እኔ የታየኝ ነገር በሞቱ
የተወሰነ አንድነትን የፈጠረ ነገር በትላንትናው ዕለት በዚህ በቶሮንቶ ቅድስት ማርያም ቤተክርስቲያን ውስጥ ተገልጾ አይቻለሁ። በጣም ደስ የሚል ነበረ። ይሄው ነው እንግዲህ። እጅግ በጣም አመሰግናለሁ። ኢትዮጵያን ፕሮስፐረስ፣ በነገራችን ላይ እስቲ ፈታ አድርገው ይህን ክብርት አምባሳደር ተገቢውን ክብር ለአትሌት ለጀግናው አትሌት ደጋግመው እንደገለጹ ይሰማል። በዚህ ደረጃ ምን ነበር ስሜታቸው? እንዴት ነበር የገመገምከው? ክብርት አምባሳደር አክቹዋሊ እንደ አገር ማርክ ናቸው። ኢትዮጵያን ወክለው የተቀመጡ እስከሆኑ ድረስ እንኳን ምሩጽን ይፍጠር ማንኛውንም ኢትዮጵያዊ የተባለውን ሁሉ ጊዜ ሰጥተው የማናገር ጊዜ ሰጥተው በሰዓቱ በሚጠየቀው ጥያቄ ተገቢው ምላሽ ይሰጣሉ። ነገር ግን የምሩጽን ልዩ የሚያደርገው በተደጋጋሚ ጊዜ ይጠይቁት ነበር። እንደውም ባለፈው የተሳሳተ ዜና አንድ ጊዜ ተሰርቶ ነበር። ሳይሞት ሞቷል ተብሎ የተሰራውን እሳቸው ናቸው በአፋጣኝ በኢትዮጵያ በኩልም በሚዲያዎችም በኩል አፋጣኝ የሆነ ምላሽ እንዲሰጥና ዜናዎቹ ስህተት መሆናቸውን ሁሉ ያረሙት እሳቸው ናቸው። እና በተደጋጋሚ ደግሞ ምሩጽ በሚመለከት ሁልጊዜ ይጠይቁት ነበረ። ባለፈውም እዚህ ቶሮንቶ በመጡ ጊዜ እንግዲህ ባላቸው ጊዜ ሰዓት ሁሉ በተለይ ሆስፒታል ውስጥ በየጊዜው ይጎበኙት ነበር፣ በየጊዜው ያናግሩት ነበር። ባልቻሉ ጊዜም በቴሌፎንም እየተነጋገሩ ከቤተሰቡ ጋር በየጊዜው ይገናኙ ነበረ። አሁንም በሞቱ ሰዓት ላይ ያለውን ነገር የምሩጽን ኃላፊነት የኢትዮጵያ መንግስት ሙሉ ለሙሉ እንደወሰደ መረጃው አለኝ። ከኢትዮጵያም ከውጭ ጉዳይ ሚኒስትሩ ጀምሮ የመንግስት አካላቶች የምሩጽን ኬዝ በተለየ ሁኔታ ይዘውት ነበረ። ባለፈውም የስፖርት ፌዴሬሽን እንዲሁ የተቻለውን አገሪቱ ያላትን አቅም ባላት አቅም የተወሰነ እርዳታ ለማድረግ የኢትዮጵያ መንግስትም ችሏል። ኦልሞስት ወደ 250,000 ዶላር በአይሚን ብር አካባቢ እርዳታ አድርጓል። አሁንም ምሩጽን በሚመለከት ማንኛውንም ወጪ ከቤተሰቡ ትራንስፖርት አንስቶ አስከሬኑ ወደ ኢትዮጵያ የሚጓጓዝበት አስከሬን ውድ ነው፣ ወደ ኢትዮጵያ ለመውሰድ ወዴትም ውድ ነው። ያንን ከቨር በጠቅላላ የኢትዮጵያ መንግስት ነው የሸፈነው። ይህንኑም ክብርት አምባሳደር ዴይ ቱ ዴይ በየሰዓቱ በየጊዜው ይህንን ከሚሰሩት ከኮሚቴዎቹ ጋር በመነጋገር አስፈላጊውን ወጪ የዚህ የአስከሬን የሚቀመጥበት ስርዓቱን ሁሉ የሚያካሂደው ማንኛውንም ነገር በኢትዮጵያ መንግስት እንደተሸፈነ ነው ያለኝ መረጃ። ከዚሁ ላይ ግን እኩል ለእኩል ለመሄድ በቀብሩ ላይ እንግዲህ ከኦቶዋ ወደ ቶሮንቶ መጥተው ነው ለዚህ ለሽኝት ስነ ስርዓቱ አምባሳደሯም የተገኙት። የኮሚኒቲ አባላቶች የኮሚኒቲ መሪዎች በተለያዩ ጊዜ ምሩጽን ይጠይቁት የነበሩት በትላንትናውም ዕለት ተገኝተው ነበረ። እጅግ በጣም ደስ ይላል። እንደውም ኢትዮጵያውያንን በአንድ ያቆመ የልዩነት ሰንሰለቱን ሰብሮ ለብሔራዊ ጀግናቸው ሀገራዊ በሆነ ጉዳይ ላይ በጋራ መቆማቸው የሚያስመሰግናቸው መሆኑን ነው የገለጽክልን። ይሄ ልቦና በሌላውም ዘርፍ ላይ አምላካችን እንዲመልስልን ነው የምንመኘው። ሁላችንም የኢትዮጵያ ልጆች ነን፣ ግን የሚበጀውን ነገር ረጋ ብሎ ማስተዋሉን በማያግባባንም ነገር ላይ በልዩነት ተከባብሮ የፖለቲካ እንቅስቃሴውን ማስኬድ እየተቻለ አውሬነት ማዳበራችን ነው የሚያሳዝነው። በስተ መጨረሻ ይሄን ሁሉ ከገመገምኩ በኋላ እንደው ለዚህ ፕሮግራም ታዳሚዎች የምታስተላልፈው መልእክት ምንድን ነው? ናው አክቹዋሊ ይሄንን ያሉት በእለቱ ላይ ስርዓቱን ያስኬዱ የነበሩት የቤተ ክርስቲያኒቱ ኃላፊ የተናገሩት ነው። ያ ማለት የተለያየ አቋም ኖሮን በቤተ ክርስቲያን ውስጥ ተቃዋሚም አለ ደጋፊም አለ። በዛ መካከል ውስጥ ደጋፊም ተቃዋሚም አንድ ላይ ሆኖ ጀግናችንን አንድ ያደረገን ብለው ያሉት የቤተ ክርስቲያኑ ቄስ ናቸው። ይሄንን እኔም እጋራለሁ። ልዩነታቸውን ወደ ጎን ትተው ጀግናችን በምንለው በምሩጽ ጉዳይ ላይ ብቻ
አንዱ አንዱን በማይጎሽምበት መንገድ እርስ በርስ ተከባብሮ ተመሰጋግሮ ያለፈበት ነው። ሌላው ቄሱ ያሉት በቦታው የነበሩት የቤተክርስቲያኑ ኃላፊ ያሉት ምንድን ነው? በታሪኩ ይሄ ቤተክርስቲያን እንደዚህ ሞልቶ አይቻላቅም። ምሩጽ ይፍጠር በመጨረሻ እኛን አንድ አደረገን፣ ጀግና አደረገን። ጀግናችንን ለመሸኘት አንድ ላይ ተሰባስበን መገኘታችን ለእኛም ለሀገሪታችንም ለወደፊት መጪው ትውልድም እንዴት የሚያስመሰግን ነገር ነው ብሎ የተናገሩት የቤተክርስቲያኒቱ ኃላፊ ናቸው። ይሄንንም እኔ ጋራዋለሁ። በዛን ሰዓት ላይ የነበረው ግማሹ ተቃዋሚ ነው ግማሹ ደጋፊ ነው፣ ግን ድባቡ ደስ ይላል፣ የሀዘን ድባብ ነው። እንደውም በጣም ከገረመኝ መካከል የዚህን ፕሮግራም ኦርጋናይዘር ዋናው ኦርጋናይዘር ስሙን ረሳሁት፣ እንዴት አፕሪሺየት እንዳደረግኩት ልነግር አልችልም። እሱ በጊዜው የተናገረው ነገር ምንድን ነው? የምሩጽን የህይወት ታሪክ ከተናገረ በኋላ ማንኛችሁም ሰዎች እንዳታለቅሱ፣ አጨብጭባችሁ ሸኙት፣ አጨብጭባችሁ የጀግና አሸኛኘት አድርጉለት ብሎ ነው የተናገረው። እና በጣም ኢምፕረስ የሚያደርግ ንግግር ነው ሰውየው ይናገር የነበረው። የፕሮግራሙ አስተባባሪ እና የዚህ ኮሚቴውን የሚመራው ወንድማችን እንደዛ ነበር ያለው። እና ስታዩ ድባቡ የሀዘን ድባብ ይምሰል እንጂ ነገር ግን ጀግናን የመሸኘት እንደው የጀግናውን የመሸኘት ስርዓቱ በጣም ደስ ይል ነበር። ምክንያቱም ቤተክርስቲያኑ ከአፍ እስከ ገደፍ ሙልት ያለ ነበር። በታሪኩም ያን ያህል ሞልቶ አያውቅም። እና እኛ እየተነጋገርን የነበረውን ስንወጣ አንድነት እንደዚህ ኖሮ ቢሆን ልዩነት ጠፍቶ ቢሆን ምን አይነት ውበት እንዳለው። እዚህ ሀገር ውስጥ የተለያየ ኮሚኒቲዎች አሉ፣ በየኮሚኒቲዎቻቸው የተደራጁ ናቸው። ኢትዮጵያኖች በህብረት አንድ መሆን ቢቻል በእንደዚህ አይነት መንገድ ከመስራት ይቻላል። ስንት ኮሚኒቲ ማቆም ይቻላል። ህብረቱ ነው አንድነቱ። ይህንን ነው የታዘብኩትና ኢትዮጵያኖች ልዩነታቸውን ወደ ጎን ብለው በአንድነትና በጋራ መቆም ከቻሉ የልዩነትን ድልድይ መስበር መቻሉ በራሱ ትልቅ ነገር ነው። ክብርት አምባሳደርም በዛው ላይ መገኘቱ አንድ ያደረገው የዚህ የጀግና ሰው የህልፈት ውጤት መሆኑ ነው። እና ለሁሉም ያው መልካም እና እድሜው ጊዜ ከሰጠን ይህን የምናየው ይመስለኛል። እኔ በጣም አመሰግናለሁ ክብርት አምባሳደር፣ ያንን የልዩነት በድፍረት በቦታው አንደኛ በታመመ ሰዓት ተመላልሰው መጠየቃቸው፣ ሁለተኛ ደግሞ በቦታው ላይ እንደዚህ አይነቱን ነገር ማድረጋቸው እጅግ በጣም ሊያስመሰግናቸው ሊያስከብራቸው የሚገባ ተግባር ስለሆነ ፕሊስ በተቻለ መጠን በዚህ ፕሮግራም ታዳሚዎች ስም አክብሮታችንም አድናቆታችንም እንዲሁም ምስጋናችንም ይድረስልን። ይህን የልዩነት ድልድይ ሰብረው በዚህ መልክ በጨዋ ደንብ ይህን ጀግና ወደ አገሩ አስከሬኑን በሰላም ለመሸኘት የተሳተፉ ኢትዮጵያውያንንም እግዚአብሔር ልቦናችንን መልሶ ለሀገራችን የምናስብ ቅን ሀሳቢዎች እንዲያደርገን እመኛለሁ። ይህን ለማለት ነው። መሄዱ በፊት ጥያቄ ያላችሁ ሰዎች ካላችሁ ለኢትዮጵያን ፕሮስፐረስ ጥያቄ ያላችሁ አላችሁ? ፒፕልሰን ካለ ኤግዛምፕል፣ ምናልባት ብዙዎቻችሁ ኢትዮጵያን ፕሮስፐረስን በተባብሩ ነው የምታውቁት፣ ዛሬ በዚህ መልክ አግኝታችሁታል። ኦኬ ኤግዛምፕል፣ ማይክ ሙሰደ ነው። ኦኬ ቴንክ ዩ ሎሪት። ይሰማለሁ እስኪ የሚሰማ ከሆነ አንዳንድ ይሰማለሁ። ኦኬ ቴንክ ዩ ሎሪት፣ ቴንክ ዩ ኢትዮ ፕሮስፐረስ፣ እናመሰግናለን። እኔ የምጠይቀው ጥያቄ በተለይ ብዙ ተቃዋሚዎች እንደተገኙ ይታወቃል። በተለይ እነ ጎፈር ወንድማችን እዚህ ውስጥ ቢኖር ተነስቶ ስለሱ ቢናገር በጣም ደስ ይለኝ ነበር። በጣም ምን ያህል ሂሮ እንደነበረ ስናገር ሰምቻለሁ። እና ያ ድባቡ ላይክ ነው እንደ ላይክ ፓድ ላይ እንደሚነገረው አይደለም። እና ምን ያህል ሰው ተገኝተዋል ተብሎ ይገመታል ማለት ነው። እና ጉግሉም ላይ አይቼዋለሁ። ካናዳ ላይ ማአት ኢትዮጵያኖች ሽኝት በሚያደርጉበት ጊዜ ምን ያህል መጠን የሚሆን ሰው ተገኝተዋል ብለህ ትገምታለህ? ይህን ነው። ብዙም ጥያቄ የለኝም። ቴንክ ዩ ኢትዮ ፕሮስፐረስ፣ በዛውም ሰላም ለማለት ነው ወንድም። ቴንክ ዩ ማይክ ይዣለሁ ፕሮስፐረስ። የተገኘው
ቤተ ክርስቲያን ውስጥ ከቻለው ድረስ ነው እንግዲህ በቁጥር ለማስቀመጥ በጣም ይከብዳል። ቤተ ክርስቲያን ውስጥ ከቻለው ቤተ ክርስቲያኑ ሙሉ በሙሉ ሞልቶ ነበረ። የፓርኪንግ ቦታዎችም በጣም ሙሉ ነበሩ። ግን በቁጥር ለማስቀመጥ በጣም ይከብደኛል፣ መገመት ይከብደኛል። በጣም አመሰግናለሁ ኢትዮጵያን ፕሮስፐረስ፣ ከዚሁ ለነበረን ጊዜ ከልብ አመሰግናለሁ። ኢትዮጵያን ፕሮስፐረስ መልካም ጊዜ። ኦኬ፣ ይሄው ነው እንግዲህ ወገኖቼ፣ በዚህ መልክ አሁን አድምጣችኋል። የኢትዮጵያ መንግስት ተገቢውን ጥረት አድርጓል።